ይህንን ፕሮግራም USAID Fitter Justice Activity Project በገንዘብ ደግፎታል። አሻም ቲቪ አዘጋጅታ ታቀርብላችኋለች። በዚህ ፕሮግራም የሚነሱ ሐሳቦች በሙሉ የአሻም ቲቪ እንጂ የUSAID Fitter Justice Activity Project ሐሳብና አቋሞች ተደርገው አይቆጠሩም። አሻማሻም ተመልካቾቻችን ዘውትር ረቡዕ ምሽት 2:30 እንዲሁም ቅዳሜ ምሽት 2:15 ላይ የሚቀርበው የፍትህ አምባ ፕሮግራማችን አሁን ጀምሯል። እንደወትሮው ሁሉ አዝናኝና ቁም ነገረኛ ፕሮግራማችንን ይዘላችሁ መተናል። ቆይታችሁ ያማረ እንደሚሆን አልጠራጠርም። እኔ አሳላፊያችሁ ቅድስት ዳንኤል ነኝ። የሚኖራችሁን ሐሳብ አስተያየት በ7575 አጭር የጽሑፍ መቀበያ መስመራችን ላይ እንዲሁም በማህበራዊ ሚዲያ መገኛዎቻችን ላይ ልታደርሱን ትችላላችሁ። መልካም ቆይታ ተመኘን። ከዚህ በፊት ቀርበው በነበረው የፍትህ አምባ ፕሮግራማችን ሚዲያና የሲቪል ማህበራት በፍትህ ማሻሻያዎች ላይ ያላቸው ሚና ምን ይመስላል በሚል ርዕሰ ጉዳይ አንዳንድ ነገሮችን እያነሳሳን ተጫውተናል። ዛሬ ደግሞ ህዝቡ ፍርድ ቤቶች ላይ ያለው አመለካከት ከመቀየር አንጻር ተቋማቱ ያላቸው ሚና ምንድን ነው በሚል ጉዳይ ላይ እንወያያለን። ባልደረባችን ሰባ እንግዳ ጋብዛ እየጠበቀችን ነው። ለዚህ መሰናዶ መሳካት የኢትዮጵያ ሰብአዊ መብት ድርጅቶች ህብረት አጋራችን ነበር። እናመሰግናለን። ከውይይቱ ስንመለስ እናንተ ተመልካቾቻችን የምትሳተፉበትና ከምስጋና ጋር የምትሸለሙበትን ጥያቄ ይዘንላችሁ እንቀርባለን። የትም እንዳትሄዱ። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት በሲቪል ማህበረሰብ ድርጅቶች ኤጀንሲ ተመዝግቦና ህጋዊ ሰውነት ተሰጥቶት እየሰራ ያለ ህብረት ነው። ህብረቱ በሰብአዊ መብቶች ዙሪያ ግንዛቤ በማስጨበጥ በዲሞክራሲ ስርዓት ግንባታና የግጭት አፈታት ላይ ትኩረት ሰጥተው የሚሰሩ የሲቪል ማህበራት ህብረት ነው። ህብረቱ በሰብአዊ መብቶች ላይ የሚሰሩ የሲቪል ማህበራት ድምጻቸው እንዲሰማና በማስረጃ ላይ የተመሰረተ ሙግትና ንቅናቄ እንዲጀመር የጋራ መድረክ በመፍጠር የሰብአዊ መብቶች ጥበቃን ለማሳደግ እየሰራ ይገኛል። ሰብአዊ መብት ላይ ለሚሰሩ የሲቪል ማህበራት የሚሆን ቦታን ለማስፋትና ውጤታማ የሆኑ የሰብአዊ መብቶችና የዲሞክራሲ አስተዳደር ስራዎችን ለማረጋገጥ ነባርና አዳዲስ የሰብአዊ መብት ድርጅቶችም አቅም እንዲገነቡ ከባለድርሻ አካላት ጋር ያለውን ተሳትፎ በማጠንከር ይሰራል። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት አሁን ላይ 17 የሲቪል ማህበረሰብ ድርጅቶች አባላት እንዲሁም 3 ተባባሪ አባላትንም አቅፏል። እንግዶች ይጀላችሁ ቀርብ ያለው አቶ መስዑድ ገበየው በኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ኤክስኪዩቲቭ ዳይሬክተር፣ አቶ ዳን ይርጋ የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር፣ አቶ ጌታቸው ወርቁ የኢትዮጵያ ምህዳር ጋዜጣ መስራች እና የኢትዮ ኦንላይን መልቲ ሚዲያ ዋና አዘጋጅ፣ አቶ መስፍን ጫኔ ጠበቃና የህግ አማካሪ። ከሚዲያ ልጀምርና የፍትህ ማሻሻያዎች ላይ ለተደረጉ ፍትህ ማሻሻያዎች ስንል የፍትህ አካላት የሚያወጡትን ህጎች ይመለከታል። ፍርድ ቤት ላይ ብቻ አይደለም። አሁን ሰፋ አድርገን ስንመለከተው የሚዲያው አካል ወይም የሚዲያው ዘርፍ አሻራውን አኑሯል ወይ በሚል ልናመን እንችላለን? ክፍተቶችስ ምንድን ነበሩ? ሪኮመንድ የሚደረጉስ ለችግሮቹ እንዲቀረፉ የሚቀርቡት አይዲያዎች ምንድን ናቸው? እውነት ለመናገር እኔ ባለኝ ትዝብት የራሱን የጎላ አሻራ አሳርፏል ለማለት ይከብደኛል። ምክንያቱም የሚዲያው ሰው ራሱም ወደ በኋላ ላይ ከነገሮች ሲማር ነው ያየሁት የተረዳሁት እንጂ ፕሮአክቲቭ ሆኖ ቀድሞ ማለት ሲጮህለት የነበረው ሲታገልለት የነበረው እንትኑን እውን ሲመጣ እዛ ውስጥ ገብቶ እንደ አንድ ስቴክሆልደር ገብቶ የበኩሉን የተሻለ አስተዋጽኦ አድርጓል ብዬ አላስብም። እሱም የሆነበት ከሚዲያው ችግር ብቻ አይመስለኝም። ይህን የሆነበትን ሁኔታ ሁላችንም በየተቋማቱ የምንወስደው ይመስለኛል እሱን። ሶ ግን ሚዲያው ስለተሳተፈ ብቻ ደግሞ አይደለም እኮ ፓወር ነው ሚዲያ አይደለ? አንባቢ አለሽ፣ ተመልካች አለሽ፣ አድማጭ አለሽ፣ ርዕሰ ጉዳዩን የሚያደርሱ ሙያተኛ ጋዜጠኞች አሉች፣ ጠርተሽ የምታናግሪያቸው ኤክስፐርቶች፣ የምትጋብዣቸው ሰዎች አሉች። ስለዚህ በራሱ እንኳን ሆኖ ጫና መፍጠር ይችላል እና ሶ ሚዲያ ራሱ ፓወሩንም ተጠቀመበት ብዬ አላስብም። በዛኛው በኩል ደግሞ የሚዲያ አባላትን በአግባቡ ማኒፕሌት አድርጎ የመጠቀም በሂደቱ ውስጥ ተሳታፊ እንዲሆኑ
የራሳቸውን ማስተዋጽኦ እንዲያበረክቱ በእነሱም ወገን ቢካተት የሚሉትን ሙያተኛ ይዞ የማምጣት እድል አለው ሚዲያ እንጂ በሆነች ጠባብ ሰርክል ላይ ብቻ ያለ ሰው አይደለም። ምክንያቱም በኋላ ህጎቹ ተሻሽለው ከወጡ በኋላ የሁላችንም ነው የሚሆኑት። በኋላ እንደገና እየየ ከማለት አስቀድሞ ከስሩ ሲዘጋጅ ማድረጉ አስተዋጽኦ አለው። ሶ ሚዲያው በዛም በኩል ያለውን እንትኑን አላደረገም። ስለዚህ ምንድነው የሆነው? ፍራግመንትድ ነው የሆነው። ሁሉም በተናጥል የየራሱ ጎጆ ላይ ተቀምጦ ነው እንትን ያለው። ሶ አንድ ሰፋ ያለ ፕላትፎርም ሆኖ ከሁሉም አካባቢ ያሉ ባለድርሻ አካላትን ሚዲያ ስንል አንድ ዝም ብሎ ማለት አንድ ዘጋቢን ብቻ እዛ ቦታ ላይ መላክ ሳይሆን በኤዲተር ኢንቺፍ ልትዩ ትችላለሽ። ኃላፊነት ይዞ ሁሉንም ስራዎች ከህግ አንጻር ከምን አንጻር ከኃላፊነት አንጻር ማየት የሚችል ኤዲተር ሚዲያ ኦነርስ የምትያቸው ሁሉ ተሳትፎ ኖሮት መጥቶ በተከታታይ ዛሬ አንድ ሰው ነገ አንድ ሰው ከነገ ወዲያ አንድ ሰው የሚልክበት ሳይሆን ወጥ የሆነ እንትን ይዞ ወያም ከሪሰርች ያልተናነሰ እንትን ተከታታይ እንትን ያለውን ግብዓት ሊያበረክትበት በሚችልበት መንገድ ቢደረግና የሁሉ ማስተዋጽኦ ቢሆን አሁን ሁላችንም የምንነጋገርበት እንትን በቀላሉ እውን ይሆናል። አሁንም እድሉ እጃችን ላይ አለ ብዬ ነው የማስበው። አሁንም ያ ጉዳይ እንደሚመለከተን የእኛ ማስተዋጽኦ እንደሚያስፈልገው አስተዋጽኦ ባናበረክትም ግን የሚሆነው ነገር ነገኛኑም እንደሚገዛንና መስተካከል ዛሬ ላይ ሲችሉ የማይስተካከሉ ነገሮች ነገኛው ችግር እንደሆኑ አውቀን ጊዜው የረፈደ አይመስለኝም። ስቲል ያንንትን ይህም ሂደት ያመጣዋል ብዬ አስባለሁ። ውስጥ ያለው የሚዲያው ዘርፍ ውስጥ ያሉት አካላትን አሁን እየጠየቅኩት ያለሁት እንጂ በዙሪያው ያለውን አፌክት የሚያደርጋቸውን አካላት አይደለም። እና ውስጥ እንደ ተቋም አሁን በገለጹልኝ አገላለጽ ትንሽ ሚዲያን ፐርፌክት ያደርገዋል። እና ሚዲያ ውስጥ ያሉት አካላት ችግራቸው ምን እንደሆነ ነው እንዲገልጹልኝ የፈለግኩት። አሁን ትንሽ ሰፊ ጥያቄ ነው። ይኸው በሚዲያ ውስጥ ብዙ ብዙ ችግሮች ነው ያለው። አንደኛው ሙያተኝነት ፕሮፌሽናሊዝም የምትይው እሱ አንደኛው ችግር ነው። ለምሳሌ እኔ ሚዲያ ስመራ በነበረበት ጊዜ ጥሩ ሙያተኛ በየዘርፉ ላይ ለማግኘት ከባድ እንትን አለ። አንደኛው እሱ ችግር አለ። ሁለተኛ ሙያተኛውም እዚህ ቅድም ኤክስተርናል እንትን የጠቀስኩልሽ እንትን የሚዲያው ተቋም ውስጥ ፕሮብሌሙ ስለሚቀጥል የተነጣጠለ ስላልሆነ ወደ ሌላ እንትን ስለሚሄድ ሁልጊዜ አዳዲስ ሰዎች ነው በተከታታይ ምናምን የምታመጭው። ስለዚህ አለመደርጀቱ በውስጥ ተቋሙም የተሻለ ብቃት አቋም ዴስኮች ኖረውት ስለማሄድ ለእንዲህ አይነት እንትን ላይ የሚያበረክተው አስተዋጽኦ አናሳ ነው። ምክንያቱም ምናልባት ብዙ ስራ የሚሰራው በጥቂት ሰው ሊሆን ይችላል። ሪፖርተሩ ውጭ ወጥቶ ሪፖርት አድርጎ ምናልባት ኤዲቲንጉንም የሚሰራው እሱ ሊሆን ይችላል። ካሜራ እንትን ላይ ሊገባ ይችላል። ያ እንግዲህ ሚዲያ ተቋም ውስጥ ያለን ሰዎች የምናውቀው ነው። ያ ሁሉ ጫና ኖሮ እንደገና ደግሞ የታይምሊነስ የዴድላይን ስራዎች ናቸው ሁሌ ያሉበት። የዛሬን ሲጨርስ የነገ ይመጣበታል። የነገ ሲመጣ ፋታም የለውም የሚዲያ ስራ እንደሚታወቀው። ያን ደግሞ ካላደረሽ ተመልካችም አድማጭም አንባቢም አይኖርሽም። በዚህ ሩቲኑ ውስጥ ስለሚያልፍ ተረጋግቶ ነገሮችን አይቶ የተሻለ አስተዋጽኦ አንድ ቦታ ላይ ለማበርከት ተግዳሮቱ ከፍተኛ ነው። ይሄ አንደኛው የውስጥ እንትኑ ይመስለኛል። የገንዘብ አቅሙ፣ የሰው ኃይል አቅሙ፣ ሙያዊ አደረጃጀቱ በራሱ በግድ ሰርቫይቭ ለማድረግ የሚሞክር ሚዲያ ነው ሀገራችን ላይ ያለው። እንትኑ አለ፣ ኦዲየንሱ አለ፣ በማርኬቲንግ እንትን ስታዩ ሪሶርሱ አለ። ግን ደግሞ ለአመታት የነበረው ጫና ተገናኝተው ለውጡን እንዳይፈጥሩ አድርጓቸዋል። ባለሀብቱ አለ፣ ምርቶች የሚተዋወቁላቸው ሰዎች ወይም ተቋማት ሞልተዋል፣ ሙያተኛው አለ፣ የሚዲያ ተቋሙ አለ። ግን እነዚህ አንድ ላይ የሚሰሩበት አውድ ስላልነበረ ወይም የነበረው አውድ እርስ በርስ እንትን የሚያደርጋቸው አንዱ አንዱ ጋር ሄዶ ኃይል እንዳይሆኑ የሚያስችል ስለነበር ስቲል ከዛም ስላልወጣን ያቅም ማነሱ አንደኛውና ዋነኛው እንትኑ ይመስለኛል። መልካም አቶ መስፍን፣ በህግ ባለሙያዎች ዘንድ በጥምረት ለፍትህ ማሻሻያ አስተዋጽኦቸው ከዛ በፊት አሁን እንትን ለማለት በጣም ብዙ ኢንትረስቲንግ የሆኑ ነጥቦች ስለተነሱ ነው። ሚዲያው ራሱን ያየበት ሚዲያው እንዴት ነው ችግሩ የሚለውን ግን ሞር ኦፍ ጠቅላላ እይታዎች ስለሆን ነው። ይሄ ማለት ለፍርድ ቤቱ ይሄ ማለት ለሆነ ተቋም ይሄ ማለት ለሁሉም የሚሰራውን
ዋናውን ችግር ነው አሁን የተነገረውና ቆንጆ ነጥቦች ናቸው የተነሱት። እኔ ለማየት መሞክረው ግን ከፍርድ ቤቶች ወይም ከፍትህ ማሻሻያ አንጻር ሚዲያ እንዴት ነበር አስተዋጽኦ አድርጓል ወይስ እንዴት ይለካል? ለዛስ ተግዳሮቶቹ ምንድን ነበሩ? ክፍተት ካለ ሚለው ላይ ስፔሲፊካሊ እኔ ከማቀውና እየሰራሁበት ካለው ፍትህ አካባቢ ካለው አውድ አንጻር ነው መናገረው እንጂ ሚዲያ በጠቅላላ ባገሪቱ በተለያየ ሴክተር ላይ ያለውን ለመናገር አያስችለኝም ያለኝ ተጋላጭነትም ማለት ነው። ከፍትህ አንጻር ግን ሚዲያው በነበረው ስፔስ ምንም አልሰራም ብለው መደምደም አይቻልም። ስራዎች ሰርተዋል። ጋዜጠኞች ራሳቸውን ለከፋ ነገር አጋልጠው ስራ ሰርተዋል። የመንግስት ሚዲያዎችም በሚችሉት ስፔስ ሰርተዋል ብሎ ሊወሰድ ይችላል። ነገር ግን እንደ በጎ አስተዋጽኦ ካየነው ግን እዚህ ግባ የሚባል አይደለም። በሁለቱም ሳይድ ተደምሮ ያለው የሚዲያ አስተዋጽኦ ይሄን ከፍለን ልናይ እንችላለን። የመንግስት ሚዲያዎች የፍትህ ማሻሻያ ምንድን ነው ሀሳቡ? ራሱ ሀሳቡ እኮ የፍትህ ማሻሻያ ማለት ከህግ ማውጣት ጀምሮ እንዳልነው ተግባሩ ትክክል ነው ወይ? ፋይናሊ ህብረተሰቡ የፍትህ ማሻሻያ አለ ብሎ ያምናል ወይ ነው? ይሄን ነው የምናየው። ከዚህ አንጻር ስንለካው ሚዲያዎች የሚኖራቸው ሚና እነዚህ ዙሪያ ላይ ያጠነጠኑ ነው መሆን ያለባቸው። ለምሳሌ እስከዛሬ የነበሩትን ሂደቶች ስናይ የመንግስት ሚዲያዎች ምንድን ነበር ሲሰሩ የነበሩት? ገና አንድ ተጠርጣሪ ሰው ከመያዙ በፊት ዶክመንተሪ የሚሰራበት በሚዲያ ባለሙያዎችና በሚዲያ በትልልቅ ቴሌቪዥኖች፣ በትልልቅ ጋዜጦች ቀድሞ ውሳኔ የሚሰጥበት የሚዲያ አሰራር ያለበት ነው። የመንግስት ኢንተረስት ያስፈጻሚው ማለት ነው። አስፈጻሚው ይሄንን አካል ይታሰራል፣ እንዲታሰርለት ከፈለገ ቀድሞ በሚዲያዎቹ ዶክመንተሪ የሚያሰራበት ነበር። ይሄ ማለት ግልጽ የሆነ ጣልቃ ገብነት ነው በፍርድ ቤቶች አሰራር ላይ። ገና ተጠርጣሪው ወንጀሉ ተነግሮት ቃሉን ከመስጠቱ ምን ከማለቱ በፊት ነገሩ ቀደመ። የመደምደም ስራ የሚሰሩ ሚዲያዎች ናቸው በመንግስት በኩል ለአስፈጻሚው በማድላት ማለት ነው። በግል ሚዲያ ተቋማቶቹ ደግሞ ምናልባትም ተቃውሞ ጎራ ውስጥ የነበሩ አክተርስ ካሉ የነዛን ሀሳብ ገዝቶ ሌላ ጫፍ ይዞ እንደዚሁ ፍርድ ቤቱም ላይ ሌላውም የፍትህ ተቋማት ላይ ጫና የሚፈጥሩበት ነው። ሁለቱም ፖላራይዝ ያደረጉበት ማለት ነው። ይሄ የሚዲያውን ተአማኝ የሆነ የፍትህ ስርዓት እንዲመጣ በጎ ተጽዕኖ የሚሰራ አይነት ስራ ነው ብሎ ለመውሰድ ያዳግታል። በዚህ ደረጃ ከመዘን ነው በጣም እታች ነን ማለት ነው። የሚዲያ ስራችን ይህን ያህል የሚያመጻድቅ አይደለም ብሎ ማሰብ ነው የሚቻለው። ሁለተኛ የፍትህ ማሻሻል ስንል 2010 ላይ የጀመረ ማድረግ የለብንም። የፍትህ ማሻሻል ይሄ ሀገር ኢትዮጵያ በአጠቃላይ በፍትህ ማሻሻያ ውስጥ የገባችው መቼ ነው የሚለውን ጊዜ ወስደን፣ ፍርድ ቤቶች መቼ ተቋቋሙ፣ ፖሊስ መቼ ተቋቋመ የሚለው ወስደን ከዛ ጀምሮ ያሉትንም ማየት ያስፈልጋል። በአንድ ጀንበር የፍትህ ማሻሻያ ተሰርቷል አልተሰራም ብሎ መናገርም አደገኛ ነው። ከዛ በፊት ያለን ደግ ነገር ካለ የሚያበረክተው አስተዋጽኦ፣ ከዛ በፊት መጥፎ ነገር ካለ አሁንም ተጽዕኖ አሳርፎ የቀየር ነው የሰው ኃይል የለም እኮ በዛው እኮ ነው እየቀጠልን ያለ ነው። ይህንንም ግምት ውስጥ ማስገባት ያስፈልጋል። የፍትህ ማሻሻያውን አሁን ባለበት ራሱ የሲቪክ ማህበሩና የሚዲያው አስተዋጽኦ በጎ ነበር በጎ አልነበረም ብሎ ለመገምገም ራሱ ደግሞ አርሊ ነው። እውነት ለመናገር ገና ህግ ወጣ እንጂ ህጉ እየተተገበረ እያለ ራሱ ምን እያደረጉ ነው የሚለውን ለመገምገም አስቸጋሪ ነው፣ ሰፊ ሪሰርችም የሚፈልግ ነው። እና እኔ የመንግስት የግል ብዬ ተቋማቱን ከፍዬ የዚህ አይነት አንዳንዴ አሉታ ጫና ያሳረፉበትም ነው ብዬ አስባለሁ። በጎ መስራቱ እንዳለ ሆኖ እና ክፍተቱ እሱ ነው ብዬ በተነሱት ነጥቦች ላይ ሪፍሌክት ለማድረግ ሚዲያው ከሲቪክ ሶሳይቲ አንጻርም እንዴት ነበረ የሚለው ላይ እንደው አጠር አድርጌ ለማንጸባረቅ ያክል ሚዲያውም ሲቪክ ሶሳይቲውም በጎ ያልሆነም ተጽዕኖ ነበረው፣ ምንም ጥርጥር የለውም።
ለምሳሌ ሚዲያው በተለይ ስቴት ኦንድ ወይም ስቴት ኮንትሮልድ የነበሩት ሚዲያዎች ራሱ ለሚዲያው አስቸጋሪ ጋሬጣ ሆነውበት ቆይተዋል። ምንም ጥያቄ የለውም። ይሄ መገለጫው ምንድነው? ጋዜጠኞች ላይ ዶክመንተሪ ተሰርቶ ሲቀርብ የነበረው በስቴት ሚዲያ ነው። ሶ ሚዲያ አገንስት ሚዲያ ማለት ነው። ያ ብቻ አይደለም። እኛን ደግሞ ሲቪክ ሶሳይቲዎችን ጭምር ደግሞ አንድ ሮንግ ናሬቲቭ አለ። ልክ ሲቪክ ሶሳይቲ ማለት በቃ ዘሃፍ የተባለ ኤሪያ ለራስ ጥቅም ብቻ የሚቆይ ገንዘብ በጣም ባልባሌ የሚጠቀም የምታውቁት ነው። ያ የመጣው የመጀመሪያው ከባድ ጋሬጣ የመጣው ከሚዲያው ነው። እኛ ሚዲያ የለንም። ስለዚህ ሲቪክ ሶሳይቲ ላይ የህዝቡ ያለውን ፐርሰፕሽን ወይም አመለካከት የቀረጸው ሚዲያው ነው። ሶ በዚህ ረገድ በጎ አልነበረም። ፍርድ ቤቶችም ላይ እንደዛ ልንወስደው እንችላለን። ቅድም ተነስቷል፣ የፍርድ ቤት የችሎት አዘጋገብ ላይ ሚዲያው ቀላል የሚባል ሮል የለውም። እንደገና ራሱ ፍርድ ቤቶች ምን ይመስላሉ የሚለው የፍርድ ቤቱንም አካሄድ ችግሮች ውጤቶችንም የሚገለጽበት የነበረው ከባድ ነበረ። ሶ ይሄን ስል ግን እንደው እንትን እያልኩ አይደለም፣ ሀስቲ ጀነራላይዝ እያረኩት ሁሉንም ሚዲያ በአንድ ቦክስ ውስጥ እያስቀመጥኩት አይደለም። ቅድም ጠቅሼዋለሁ፣ ለሙያ ስነ ምግባር፣ ለህዝብ ጥቅም፣ ለእውነት ሲሉ ደግሞ መስዋዕት የከፈሉ በርካታ የሚዲያ ሰዎች አሉ። ሲቪክ ሶሳይቲም ላይ እንደዛው፣ በፍርድ ቤቶችም እንደዛው። ምንም ጥያቄ የለውም። ፍርድ ቤቶች ላይ በፍጹም ከፍትህ መርህ ውጪ አንሰራም ያሉ በርካታ ዳኞች አገር ለቀው ጭምር እንዲሰደዱ ተደርጓል። ሶ በሁሉም ዘርፍ ላይ መጠኑ ይነስ እንጂ በጎ ተጽዕኖ ጥረቶች ነበሩ። ዋናውን ግን እኔ ስቴክሆልደር ብዬ የማስበው እስካሁን ላለው ሪፎርም ትልቅ አበርክቶ ያደረገው ህዝቡ ነው። አንዳንዶችም እኮ ሳይዘገቡ ነበር አይደል ህዝብ ቅሬታውን ሲገልጽ የነበረው። ሚዲያ ሳያስፈልጉሉ፣ ሲቪክ ሶሳይቲ ሳያስፈልጉሉ፣ ጁዲሻሪው ጭምር ሳያስፈልጉሉ የነበሩ ችግሮችን ህዝቡ ወጥቶ ኢንሲስት ሲያደርግ ነበር። ሶ አሁን ያለውም ሌቭል ላይ እኔ ይሄ ነገር በአግባብ መታየት አለበት ብዬ አስባለሁ። ራሱ ፍርድ ቤትም ሚዲያውም እኛም ሲቪክ ሶሳይቲ አቁመናል ወይ፣ ከባለፈው ምን ስህተቶች፣ ባለፈው የሰራነው አግባብ ያልሆነውን ነገር በማስተካከል በጎ የሆነውን ነገር በማስቀጠል ህዝቡንም ደግሞ እንዴ ሚዲያ እኮ ማለት እኮ ባይዞ በጣም በጥንቃቄና በሞያዊ ስነ ምግባር በሲስተም በጥሩ ተቋማት ካልተመራ እኮ በጣም ከባድ ነው አደጋው ጭምር። ምክንያቱም ምንድን ነው ሚዲያ ኢዝ ኖት ጀስት ሚዲያ። ሚዲያ ህዝብን ድራይቭ ያደርግ፣ የህዝብ አመለካከትና አስተሳሰብ እኮ በሚዲያ ነው የሚቀረጸው። እኔ 5 ደቂቃ አንድ ሚዲያን ቁጭ ብዬ ካየሁ በኋላ ያን ያየሁትን የሰማሁትን ነኝ ማለት ነው፣ ውስጤ ገብቷል። ስለዚህ እንደ ህዝብ ደግሞ እንደ አጠቃላይ ስናየው እኔ አሁንም ሚዲያውም ላይ በርካታ ስራ መሰራት አለበት፣ ዘሴም ደግሞ ሲቪክ ሶሳይቲም ላይ ጭምር በጣም ብዙ መሰራት ያለበት ነገር አለ። አሁን ተከፈቱ ባልናቸው ኤሪያ ራሱ በአግባብ እየሰራን አይደለም፣ የሚጠበቅብንን እየሰራን አይደለም። ፍርድ ቤቶችም እንደዛው፣ ፍርድ ቤቶችም ችግሮች እነዚህ እንቅፋቶች እነዚህ ተግዳሮቶች አሉብን እያልን እንናገራለን። ግን ታዲያ ያንን እንቅፋትና ተግዳሮት ማን ነው የሚቀርፈው? እኛ ነን። ሪስፖንስብል ሆነን ከሰራን እኛው መቅረፍ አለብን ለማለት ነው። መልካም። ምናልባት አቶ መስዑድ በዚህ በተደረጉ የፍትህ መሻሻዎች ላይ የሲቪል ማህበራት የነበራቸው አሻራ ምንድን ነው? እንዴት ነው ስራቸውን ሲያከናውኑ የነበሩት? እነዚህ ደግሞ የህግ ማሻሻዎች የተደረገባቸው የፍትህ አካላት ምን ያክል ክፍት ነበሩ የሚለውን እስቲ አጠር ባለ መንገድ በአጠቃላይ በፍትህ በተለይ በፍርድ ቤቶች አካባቢ ባሉ በአንድም በሌላም የፍርድ ቤቶችን ስራ አፌክት በሚያደርጉት የለውጥ ሂደቶች ውስጥ የሲቪል ማህበራት ሚና እጅግ በጣም ትልቅ ነው። ይሄ እውቅና ሊሰጠው የሚገባ ነው። በሚፈለገው ደረጃ ነበረ ወይ ስንል አሁን ካልኩት ቅድም ከነበረው ተቋማዊ አሰራር ሲቪል ማህበራትን እውነተኛ ፓርትነሮች፣ አጋሮች ናቸው ብሎ ከመጋበዝ አንጻር ወይ ፓርላማ እንኳ እኮ የምናየው ነው። አሁንም አልተሻሻልም እኮ ፓርላማው 3 ቀን ወይ ከነገ ወዲያ ሊሰበሰብ በዜና ሀሳብ ያላችሁ በዚህ ስልክ ቁጥር በዚህ ኢሜይል ስጡ ይላል ወይ በማግስቱ ፓርላማው ይሰበሰባል።
ስለዚህ እንደው ተደርጓል ለፎርማሊቲ የሚባል ካልሆነ የፓርላማ ውስጥ በረቂቅ ህጎች እንኳን ራሱ እኮ ለምሳሌ ነው የማረሚያ ቤት አዋጁ ሲሰራ ተሳትፈናል። እኛ ግብአቶቻችንን አስተካክለን በጽሁፍ አድርገን አዘጋጅተን ሄደን በቂ ቁጥር ያለው ሰው ስለሌለ ለሌላ ጊዜ ይደረግ ተባለ። በዛ ጊዜ በአጋጣሚ ስራ ተደራርቦብን መሄድ አልቻልንም። ፕራዮሪታይዝ የማድረግ ጉዳይ እንደተጠበቀ ሆኖ ግን ግብአቶችን ለመቀበል ኦፕን የመሆኑ ጉዳይ አሁንም ቢሆን በፓርላማውም በፍርድ ቤቶችም አካባቢ ይህንን ጉዳይ በሚያስተባብረው በዋናነት በፍትህ ሚኒስቴርም አካባቢ ብዙ ክፍተቶች አሉ። ስለዚህ እነዚህ ነገሮች ቢስተካከሉ ደግሞ የበለጠ ሚናቸው መጫወት ይችላሉ። ከዚሁ ጋር በተገናኘ በተለይ የፍትህ ስርዓቱ ተገማች እንዲሆን፣ የፍትህ ስርዓቱ ደግሞ ለህዝብ ተጠያቂነት ያለበት እንዲሆን፣ በተለይ አጠቃላይ በህግ የበላይነትና በፍትህ ሪፎርም ሂደት ውስጥ ደግሞ ትልቁ ዋችዶግ ሮል ያለው ፓርላማው ነው። ፓርላማ አስፈጻሚው ህግ ተጣሰ ይጠራዋል። ህግ አውጪውንም ተርጓሚውንም ጭምር መጠየቅ የሚችል ትልቅ ተቋም ነው። አሁን የተመረጡት ፓርላማ አባላት እንግዲህ በአንድም በሌላም ከዚህ በፊት በነበረው ስርዓት የነበሩ ሰዎች ናቸው። አሁን ከሪፎርሙ ጋር ምን ያክል ራሳቸውን ሪፎርም አድርገዋል፣ ይሄ ራሱ አንድ ቀላል ያልሆነ ብዙ መሰራት ያለበት ነው። ምን ያክል ለመጡበት ህዝብ ጥቅም የሚታገሉ የሚከራከሩ ሰዎች ናቸው። ይሄ በትምህርት ዝግጅት ባላቸው ተጋላጭነት የሚወሰነው እንደተጠበቀ ሆኖ ግን ደግሞ እያንዳንዱ የሚሰሩት ስራ፣ የሚወጣው ህግ፣ የሚወስኑት ውሳኔ ደግሞ ሰብአዊ መብትን ያማከለ መሆን ደግሞ አለበት። በዚህ አግባብ አሁን ለፓርላማ አሁን አዳዲስ ለመጡት ክልሎችም ጭምር የአቅም ግንባታ ለመስራት የማይንድ ሴትን ጨምሮ የምናስባቸው ስራዎች አሉ። አቶ ዳን ቅድም እንዳለው እነዚህን ሁሉ ስራዎች ስንሰራ በእርግጥ አሁን በጣም ጥሩ አዎንታዊ የሆኑ ለምሳሌ ከሰብአዊ መብቶች ኮሚሽን ጋር፣ ከምርጫ ቦርድ ጋር፣ ከፍትህ ሚኒስቴር ጋር በጣም በቅርበት እየሰራን አንዳንድ ድጋፎችን አድርጉልን እያሉ የሚጠይቁን ነገር ሁሉ አለ። ድጋፍ ማድረጉ አለማድረጉ ሌላ ነገር ሆኖ እንዲህ አይነት የሲቪል ሶሳይቲን እንደሆነኛ አጋር የማየቱ ነገር በጣም የሚበረታታና ጥሩ ጅማሮ ነው። ያም ሆኖ ግን ይሄ በደንብ ተጠናክሮ ተቋማዊ ሆኖ መሄድ አለበት። ሲቪል ሶሳይቲን እንደሆነኛ አጋር አይተው እየጠሩ ሁሉ መጠየቅ መቻል አለባቸው። በእኛ በራሳችን በተረዳነው ልክ በጥናቶቻችን ባሳዩን ልክ ነው የምንሄደው እና እነሱም የተወሰነ ርቀት ቢመጡ እኛም የተወሰነ ርቀት ብንሄድ የሆነ ቦታ ላይ ስንገናኝ የጋራ በሆኑ ጉዳዮች የራሳቸው ማንዴት እንደተጠበቀ ነው፣ የእኛ ማንዴት እንደተጠበቀ ነው የምንሰራበት ነገር ቢፈጠር የበለጠ በተለይ የአጠቃላይ የፍትህ ማሻሻያውን ሪፎርም በተለይ የፍርድ ቤቶችን ሪፎርም ወደ ህዝብ በማድረስ በፍርድ ቤቶች ላይ ያለውን የህዝቡን አመኔታ ከፍ በማድረግ ሲቪል ሶሳይቲም ደግሞ በዛ አግባብ ሲሰሩ የሚሳሳቱት ካለ መታረም እንድንችል እርስ በርስ መተራረም እንድንችል አይነት አሰራር ቢፈጠር ትልቅ አስተዋጽኦ ያደርጋል የሚል ሀሳብ ነው ያለው። ምናልባት የገለጹት ከሲቪል የሲቪል ማህበራት ከተቋማት ጋር ከሌሎች ተቋማት ጋር አብረው ሲሰሩ የነበሩበት ችግር ነው እና አቶ ጌታቸውን እንደጠየኳቸው ምንድን ነው የሲቪል ማህበራት ውስጥ እንደ ማህበሩ እንደ ተቋም ውስጥ ለውስጥ የነበሩ ክፍተቶች ምንድን ነበሩ? ምናልባት ትችቱ ከሌሎች አካላቶችም የመጣም ሊሆን ይችላል፣ ግን የስራ አፈጻጸም ጋር በተገናኘ የተቆመበትን ግብ ከማስፈጸም አንጻር ምንድን ነበር ችግር ሲፈጠር የነበረው ውስጥ ተቋም ጋር በተገናኘ? እንግዲህ ዞሮ ከሌሎች አካላት ጋር ኢንተርፌስ ለማድረግ በመጀመሪያ ደረጃ ያን ኢንተርፌስ ማድረግ የምንችል ቁመና ላይ መሆን መቻል አለብን እና አብዛኛዎቹ የሚታወቁ ናቸው። ለምሳሌ ይሄ ሴክተር በተለይ በፍትህ ጉዳዮች ላይ በሰብአዊ መብት ጉዳዮች ላይ የሚሰሩ ሲቪል ማህበራት በልዩ ሁኔታ የተዳከሙ ነበሩ። ሆን ተብሎ እነዚህን ተቋማት ቅድም አቶ ዳን አንስቶታል። ይሄ አዋጅ ከዚህ በፊት የነበረው የበጎ አድራጎት ድርጅቶች አዋጅ በወጣ ጊዜ ሲቪል ማህበራት ኒዮሊበራል፣ ጸረ መንግስት እንደሆኑ፣ ሌላ የፖለቲካ ዓላማ እንዳላቸው በከፍተኛ ሁኔታ ዲሞናይዝ በማድረግ ስማቸውን በማጠፋት በማጠልሸት በተለይ አድቮኬሲ ላይ የሚሰሩትን ከፍተኛ ስራ ተሰርቷል። ይሄ ለውጡ ሲመጣ ያንን በአግባቡ የተረዳ መንግስት እንደሆነ እንረዳለን። የአሁኑ መንግስት ግን የህዝቡ ውስጥ የገባው አስተሳሰብ በቀላል የሚሻሻል ስላልሆነ ፕላስ በዚህ በከባዱ ጊዜ ውስጥ ለባለፉት ረጅም ዓመታት የነበሯቸው አቅም ያላቸው ሰራተኞች ጥለዋቸው ሂደዋል። ሁነኛ ፓርትነሮቻቸው፣ አጋሮቻቸው አቋርጠዋል። ምክንያቱም አላማቸው ሲቀየር ስለ አድቮኬሲ ድጋፍ የሚያደርግ ተቋም ስለ ውሃ ጉድጓድ ቁፋሮ ምንም እንኳ ውሃ ጉድጓድ ቁፋሮ ሰብአዊ መብት ቢሆንም ያን ሊያደርግ አይችልም። ስለዚህ ከአብዛኛዎቹ ፓርትነሮቻቸው ጋር ዲስኮኔክት ድሯል በእነዚህና በነበረው በተለይ በነበረው መንግስት ስርዓት ምክንያት። ስለዚህ የሰው ኃይል እጥረት አለባቸው፣ የፋይናንስ እጥረት አለባቸው። ተቋማቱም የአንድ ሰው ወይ የሁለት ሰው ወይም ለምሳሌ ኢሰመጉን ማንሳት እንችላለን። ኢሰመጉ የኢትዮጵያ ሰብአዊ መብቶች ጉባኤ
የኢትዮጵያ የሚለውን ስያሜ ሁሉ እንዳይዝ ሆኖ ለባለፉት 10 አመታት ቆይቷል። አሁን ከሪፎርም በኋላ ነው ኢትዮጵያ የሚለውን መያዝ ይቻላል። ይሄ ለምንድነው? የፋይናንስ ጥረት ስላጋጠመው በነበረው ህግ ምክንያት በሁሉም ክልል የነበሩትን ቅርንጫፎች በዛው አግባብ ማስቀጠል ስላልቻለ ማለት ነው። ስለዚህ የውስጥ ችግሩ የውጭ ችግሩ ነጸብራቅ ነው። በዛው አግባብ ደግሞ ለውጡ በጣም እንደምናየው በጣም በፍጥነት በተለይ ከ2018 በፈረንጆቹ ጀምሮ በእኛ በ2010 ጀምሮ ያለው ለውጥ በጣም ፈጣን ስለነበረ በዛ አቅም በህጎቹ ላይ ቀደም ቀደም እየተባለ ግብአት መስጠት ክትትል ለማድረግ አልተቻለም። ይሄ እንግዲህ የነበረበት የውስጣዊ አጠቃላይ ችግራችን ማለት ነው። ያም ሆኖ በተቻለው አቅም የምንችለውን አስተዋጽኦ አድርገናልና የፋይናንሱ የሰው ኃይሉ ማህበረሰቡ ለሲቪል ማህበራት ያለው አተያይ ራሱ እስካሁንም ድረስ ለምሳሌ የሲቪል ማህበራት አብዛኛው የሚሰሩት በበጎ ፈቃድ ነው። ለምሳሌ የእኛ ቦርዶች ሁላችንም በበጎ ፈቃድ ነው የሚሰሩ። ቦርድ ሁነው ለሚሰሩት ለሚሰበሰቡት፣ ደሊበሬት ለሚያደርጉት ለምንም ነገር ምንም አይነት ግል ጥቅም አያገኙም። እያንዳንዱ ሰው ደግሞ ለሲቪል ማህበራት ለአንዳንድ የልማት ላይ ለሚያተኩሩት የሚሰጠው ነገር አለ። በተለይ አድቮኬሲ ላይ ስንሰራ እኛ ስለ ሰብአዊ መብት፣ ስለ ዲሞክራሲ ስናወራ ስለ እያንዳንዱ ኢትዮጵያዊ መብት ጥቅም ነው የምናወራው። ስለ ህዝቡ ጥቅም፣ ስለ ህዝቡ መብት የምናወራ ተቋማትን ህዝቡ ካልደገፈ ችግር ነው። አሁን ያ አለመደገፉና ተረድቶ ተከታታይነት ያለው ድጋፍ አለማድረጉ መነሻው ከነበረው ዲሞናይዝ የማድረግ እነዚህን ተቋማት ከህዝብ የመነጠል ስራ ውጤት ነው እና በአብዛኛው የውስጣዊ ችግሩ እንደተጠበቀ ሆኖ ስትራቴጂክ ያለ መሆን አሁን በተለይ ከሪፎርሙ በኋላ ሰፊ ጉዳዮችን የመያዝ አብዛኛዎቹ አሁን የሚመዘገቡት እንኳ ሲቪል ሶሳይቲስ ሰብአዊ መብት ላይ እንሰራለን፣ ሰብአዊ መብት ላይ እንሰራለን ያለው ስለ ሰብአዊ መብት እንኳ ይሄ ነው የሚባል ግንዛቤ የሌላቸው ሰዎች የሰብአዊ መብት ድርጅቶችን ይመራሉ። ይሄ እንግዲህ ራሱን ችሎ ችግር ነው። ለምንድን ነው ሪሶርስ አለ ወይም ሀብት ይገኝበታል ተብሎ የሚታሰብ አካባቢ የማንዣበብና ፕሮፌሽናሊዝም ስቲል አሁንም እዚህ ሴክተር ውስጥ አለ። አሁንም ባጋጠመን ግጭትና በህግ ማስከበሩ ጉዳይ እንኳ ሲቪል ሶሳይቲስ እንደተናጠልም እንደ ግለሰብም የሚያሳዩት አቋም ምን ያክል ፕሮፌሽናሊዝም ችግር እንዳለ በግልጽ የሚያሳይ ነው። ስለዚህ ይሄ አቅም ያለመጎልበት ይሄ ያው የፋይናንሱን አጠቃላይ ያለውን የፖለቲካ ኢንቫይሮንመንት ተከትሎ የሚመጣ ነው። ከምንም በላይ ግን ፈርም ሆኖ ጠንካራ ሆኖ ስፔስን ክሌም የማድረግ ጉዳይ ከሲቪል ሶሳይቲ የሚጠበቅ ነው እና እዚህ ላይ መስራት አለባቸው ነው። የሲቪክ ሶሳይቲ የነበሩባቸው ተግዳሮቶች ላይ እንደው ከኢሰመጉ እንደ መምጣቴ ምንም ባልናገር ጥሩ ስለማይሰማኝ ነው። አቶ መስዑድ ተናግሮታል በርካታ ነገሮችን። በዋናነት ከውጭ የነበረው አፋኝ ህግ፣ አስፈሪ የፖለቲካ ድባብ፣ እንደገና ደግሞ የመንግስት በወቅቱ የነበረው መንግስት ገደብ አልባ ቁጥጥር ወደ ውስጥ ገብቶብን ነበረ። እንደው እንትን ማለት ትክክለኛውን ቅርጹንም ማሳየቱ ተገቢ ስለሚሆን ለተመልካችም፣ ኢሰመጉ 12 ብራንች ኦፊሶች ነበሩት። አዋጅ ቁጥር 621 ዝባር 2009 ሲመጣ የመጀመሪያ ያደረገው በባንክ የነበረንን ገንዘብ ነው ያገደብን። የእኛም ብቻ አይደለም፣ የኢትዮጵያ ህግ ባለሙያ ሴቶች ማህበር ኤውላ የእነሱንም ባንክ አካውንት ጭምር አገደ። ያ የሆነበት ምክንያት እኛ የምናምነው በወቅቱ የነበረውን የውጭ ጫና አንቲ ሂውማን ራይትስ አንቲ ደ ሩል ኦፍ ዶ ሎው አንቲ ዲሞክራቲክ የነበረውን ሲቹዌሽን በመቃወማችን ነው። ሶ ቅጣቱ የነበረው ምንድን ነው? ሩል ባይ ሎው በህግ በሚመስል መንገድ ተመጣና 10/90 በሚለው መጣ። አመታዊ በጀታችሁን 90% ከሀገር ውስጥ 10% ብቻ ከውጭ አምጡ አለ። ሶ ያ ጫና ወደ ውስጥ ያለውን አቅም መታው። ገንዘብ ከሌለ ስራ መስራት አይቻልም። ብዙዎቻችን ሲቪክ ሶሳይቲ ኢንክሉዲንግ ኢሰመጉ ተከራይተን ነው ስራ የምንሰራው። ሶ የቢሮውን እንኳን ኪራይ መክፈል የማይቻልበት ሁኔታ ውስጥ ከተተ። ከዛ ውስጥ የነበረው ሰራተኛ ስራውን መስራት አይችልም። ኢንሴኪሪቲ አለ። ኢንቲሚዴሽኑም የምታውቁት ነው። በርካታዎቹ ጭምር አገር ለቀው እንዲሰደዱ ተደረገ እና ያ በጣም ከባድ የነበረው ሁኔታ ግን እውነት ለመናገር አልሰበረንም። ቅድም አሁን አቶ መስዑድ እንዳለው ገቨርናንስ ላይ ወይም የሰብአዊ መብት ላይ የሚሰሩ ተቋማት በርካታዎቹ ወደ ዴቨሎፕመንት ወይም ወደ ልማት
ወደ ሆነ አክቲቪቲያቸው ሲቀይሩ እኛ አልቀየርንም because በወቅቱ የነበረን ችግር ያም ችግር አይደለም ማለት አይደለም በወቅቱ የነበረን ዋናው ችግር የሰባዊ መብት ችግር ነው የዲሞክራሲ የህግ የበላይነት ነው ብለን ስላሰብን ውስጣችን ላይ ያለውን ችግር ሌላ ችግር ተጨመረበት በጥቂት ሰዎች መስራት ውስጥ ተገባ እንደገና በጥቂት ሪሶርስ በጣም በሰቀቀን በመላበት ስራ ውስጥ ነበርና እንደዛም ሆኖ ግን ነው ለማናገር በጣም ያለማመንታት ያለማመቻመች ነበር የሰባይ መብትሰቶችን እንቃወመው የህግ የበላይነት ግድፈቶችን እንቃወመው የዲሞክራሲ ያ ፑሽም ይመስለኛል ያ ፑሽ የኛ ይሰመጉብቻ ሳይሆን የሌሎችም የሚዲያውም ቅድም ባልነው በርካታ ሲቪክ ሶሳይቲም ከምንም በላይ ደግሞ የህዝቡ ኢምፓክት ይመስለኛል ለውጡን ያመጣው አሁንም ይሄንን አይ ቲንክ ኤነርጂ በደንብ አሰባስፎ ማስቀጠል ያለብን ይመስለኛል እና አቶ ጌታቸው ከሚዲያው አንጻር ይሄ የፍትህ ማሻሻያ ላይ የሚደረጉ ክንውኖች ሊሆኑ ይችላሉ ፕሮሲጀሮች ወይም አካሄዶች ልንላቸው እንችላለን በዛ ዙሪያ በሚዲያው በኩል ያለው አስተዋጽኦ ግልጽነት እና ከዛም ባለፈ ደግሞ ግለኝነትን እንትን ያረገ አቮይድ ያረገ ስለመሆኑ በምን ማረጋገጥ ይቻላል እንግዲህ የሚዲያ ውግንና እውነት ነው እውነትን መፈለግ ነው አይደለ ቀጥሎ ደግሞ ፎር ዘ ሴክ ኦፍ ዘ ሶሳይቲ ነው ለማህበረሰቡ ያንን ለሚሰራለት ማህበረሰብ ጥቅም ትሩዝን ማገልገል ነው ሶ ይሄ ኦሬዲ የሚዲያ አውትሌት በሙሉ አንደኛው መርህ ነው ሁለተኛው ወደ ፍትህ አካባቢ ላይ ደግሞ ስትሰሪ የበለጠ ነው እንትን የሚለው ምክንያቱም የሀገሪቷ ትልቁ ፒላር ነው ትልቁ የምሰሶ የምትየው ነው ማለት ሰዎች በሰላም እንዲኖሩ እንዲሰሩ ምን እንዲሉ ገብተው እንዲወጡ የሚያስችላቸው ያ ነው ያ የሰውነት መጨረሻም መለኪያም አርገሽ የስልጣኔ የሞራል ምናምን አርገሽ የምታየው ነው ዛትስ ዋይ በጣም ጥንቃቄና ሙያተኝነትን ኤቲክስን የሚጠይቅ እንትን ነው ስለዚህ የሚዲያ ባለሙያውም ሆነ የሚዲያ ሃውስ ይሄንን አካባቢ ላይ ሲሰራ ቢዮንድ ከስራ ባሻገር ግልጋሎትም ነው ለየሰው ዘር ማገልገል ማለት ነው ማህበረሰብን ማገልገል ማለት ነው at the same time ደግሞ መገልገልም ነው ያ ሲሰፍን አንቺም እንደ ተቋም የሙያ ሶሳይቲው እንደ ሙያ ማህበረሰብ ጥቅሙንም የሚያስከብርበት ግዴታውንም የሚወጣበት አውድ ነው ማለት ነው ሶ በዚህ መረዳት ውስጥ መሆን ያለበት ይመስለኛል ሶ እንዴን ደሞ በሚዲያ ውስጥ ደሞ ባለው የተለያየ ዴስኮች ውስጥ ይሄንን መርሃ ግብር የሚሰራው አካል ደሞ የበለጠው ኃላፊነት ደሞ እሱ ጋር ይቀመጣል ማለት ነው ሶ ያንን በእውቀት እና በትጋት ያንን አበርክቶ የማበርከት ግዴታው የሚዲያው ነው ሶ ይሄ የሚዲያ በትክክለኝነት መስራት ደሞ ሌሎችንም ያግዛል ሌሎች ባለድርሻ አካላትንም ያግዛልም ማገዝ ብቻም አይደለም ስታንዳርድ ሴት አድርጎ እነሱንም መጠየቅም መፈተንም የሚችለው መጀመሪያ ራሱ በዛ ደረጃ ሲበቃና ሲሰራ ቀጥሎ ሌሎች ባለድርሻ አካላቶችንም ማፋጠጥም መጠየቅም ሂስ ማድረግም ይችላል ግን ይሄን ሁሉ ሲያደርግ መግፈው ሞቲቬሽኑ መሆን ያለበት ትክክለኝነት እውነተኝነት እና እውነትን የመፈለግ ሀገርን ማህበረሰብን የማገልገል ማለት ነው ሶ በዚህ ቅኝት ውስጥ መሄድ ያለበት ይመስለኛል አቶ ጌታቸው በዚህ ጥያቄ ላይ ጨምሩልኝና ወደ ሲቪል ማህበረሰብ መለሳለሁ ወደ እነሱ አንድ ነገር ስለመተግበሩ ማረጋጋጫ ሊኖር ይችላል ሞስትሊ ልንመለከተው እንችላለን ልጓም ሲኖር ነው እና እንዴት ነው እነዚህ ሁለቱ የተገለጹት ነገሮች ከሚዲያው ስራ አንጻር በጣም ኢሴንሻል ምናልባት ዋና የሆኑ ስር መሰረት ያላቸው መርሆች ናቸውና ገለልተኛ ነው ይሄ የሚዲያ ዘርፉ ገለልተኛ ነው ወይም ሚዛናዊ ነው እነቱን ብቻ ነው እና ግልጽ የሆነ ነገር ነው ያስተላልፈው የሚለውን ነገር ከሱ አንጻር ነው እና ልጓሙ ምንድነው በምንድነው የሚረጋገጠው ምናልባት የሚዲያውን ዘርፍ በተመለከተ ይወጣ ህግ አለና እሱ ስንመለከተው ምን ያክል የሚያረጋግጥ አይነት ነው አሁን አንደኛው ልጓም የሚሆነው የሚዲያ የአደባባይ ሙያ ነው የአደባባይ ስራ ነው ሶ ሰው የሚመዝንሻል ሙያተኛው የሚመዝንሻል የሚዲያ ስቴክሆልደሩም አካዳሚሻኑም
በዚሁ ሁሉም አንዴ ፕሮዲዩስ የምታደርጊው ስራ በሙሉ አየር ላይ ከኋላ ወይም ፕሪንት ካደረግሽው በኋላ ያ የማህበረሰቡ ነው። ሶ ያ አንደኛው ሚዲያው ፊድባክ አናሊሲስ የሚሰራበት አለ ወይም የግብረ መልስ የምትዩ። ምክንያቱም አንድን ስራ ሰርተሽ ፊድባኩን ታየዋለሽ። ኢሚዲየት ፊድባክ ታያለሽ፣ የዘገየ ፊድባክ ታያለሽ፣ ታገኛለች። ያ ፊድባክ አንቺ ስለሰበሰብሽ ብቻ አይደለም የሚመጣው ሚዲያ ላይ። እንደምታውቂው ራሱ ደውሎ ይመጣል፣ ቢሮሽ ይመጣል፣ ከተለያየ ተቋማት በአካልም በደብዳቤም በምንም ይመጣል። ሶ አንደኛውን ትንሽ ያ ነው። ሶ ያ ደግሞ የአንቺ ክሬዲቢሊቲ ደግሞ እዚህ ላይ ነው የሚመሰረተው። የሚዲያው ክሬዲቢሊቲ በሚሰራው ትክክለኛ ስራ ወይም ለትክክለኝነት ለአኩሬሲ የቀረበ ስራ ማቅረቡ ነው ለሱ መልሶ ዋጋ የሚከፍለው። ሪዋርድ የሚያደርገውም ያው ነው። ካልሆነ ሚዲያው ራሱ ይፎርሻል ማለት ነው። በዚህ ምክንያትም ሆኑ በሌላ ፋክተሮች ፎርሾ የሚቀር ሚዲያ አለ። ግን በሚዲያው ቢዝነስ ውስጥ ለመዝለቅ ይሄ ምንም እንትን የምታደርገው አይደለም። ሶ የፊድባክ አናሊሲስ ኤንድ ዜን ከውጭ ኮሜንቶችን የምታስተናግጅበት አውድም መፍጠር መቻል አለብሽ። አንቺ ፕሮዲውስ የምታደርጊውን ይዘት መወርወር ብቻ ሳይሆን በሰራሻቸው ስራዎች ላይም የሰዎችን አተያይ፣ ድክመቱ ምንድን ነው፣ ጠንካራ ጎኑ ምንድን ነው ምናምን የምታደርጊው። ያው ሚዲያ በተለያየ ጊዜ ያን እንዲያደርግ ይመከራል። አንለስ አንድ ቦታ ላይ ስለሚቀር እንትኑ ያልፈዋል። ስለዚህ ለራሱም ሲል ለሚያገለግለውም ህዝብ ሲል ያንን ሲሰራ ይሄ ጠቀሜታው የሁሉም ይሆናል ማለት ነው። ሶ ይሄ አንደኛው ልጓም ይመስለኛል። ወደ እናንተ ልመለስና የሲቪል ማህበራት የቆሙበትን አላማ ምናልባት ከአሁን ከርዕሰ ጉዳያችን ጋር ለማያያዝ የፍትህ ማሻሻያዎች በሚደረጉበት ጊዜ በፍትህ አካላት ደግሞ በሚደረጉ ፕሮሲጀሮች ላይ የሚኖራቸውን አስተዋጽኦ ምን ያክል ገለልተኛ በሆነ መንገድ እና ህጉንስ ተከትለው የቆሙበትን አላማ ሳይለቁ በምን መንገድ ነው እንዲሰሩ ሚይዛቸውስ ህግ ሳንክሽን እንደ ሳንክሽን የሚሆን? አይ ቲንክ ተገቢ የሆነ ጥያቄ ነው የተነሳው። እኔ ይሄንን እንደው አጠር አድርጌ ለመግለጽ ያክል የመጀመሪያውና ዋነኛው የራሳችን ሁሉም ሲቪክ ሶሳይቲ መተዳደሪያ ደንብ አለው። ያ መተዳደሪያ ደንብ የስነ ምግባር መርሆችንም ጭምር በግልጽ ይዘረዝራል። ሶ ያንን የሚጥሰው በግልጽ የሚጠየቅበት እንትን አለ፣ አሰራር አለ ማለት ነው፣ ወይም ስርዓት አለ። ከዛ በመቀጠል ደግሞ የውስጥ ፖሊሲዎች፣ መመሪያዎች አሉ። ቅድም አቶ መስዑድ እንዳለው ሚስጥር ጠባቂነትን በተመለከተ፣ ሚዲያ ኢንጌጅመንት በተመለከተ፣ ከዛም ውጪ የገንዘብ አጠቃቀም በተመለከተ በርካታ የውስጣዊ ፖሊሲዎች አሉ። እውነት ለመናገር እሱም የሚያልፍ አይደለም። ሌላው ህጎችም እኮ አሉ፣ አዋጆችም አሉ። የምንናገራቸው ነገሮች ሲቪክ ሶሳይቲ ውስጥ ስለምንሰራ እንደፈለግን አንናገርም። የምንሰራቸውም ጭምር በሌሎች መደበኛ ህጎች ተጠያቂ ያደርጉናል። ምንም ጥያቄ የለውም። ወንጀል ሲሆን በወንጀል፣ የፍትሐ ብሔር ጉዳይ ሲሆን በፍትሐ ብሔር፣ እሱ አለ። ሌላው ተቋምም አለ። የሲቪክ ማህበረሰብ ድርጅቶች ባለስልጣን አለ። እሱ ቢያንስ በአመት አንድ ጊዜ አናመልጠውም። ስራዎቻችንን የሚገመግምበት የገንዘብ ሁኔታ ኦዲት ሪፖርት የሚያይበት ሌላ ሜካኒዝም ጭምር ስላለው የሚያጣራው። በመጨረሻ ግን ሞር ደግሞ ይሄ ክሌም ብቻ እንዳይመስል ሞር ደግሞ የምንጠየቅበት ምንድን ነው፣ ጠቅላላ ጉባኤ የሚባላል። ለምሳሌ የኛ ኢሰመጉ የአባላት ድርጅት እንደመሆኑ መጠን አባላት ቢያንስ በአመት አንድ ጊዜ ጠቅላላ ጉባኤ አለ። እዛ ጠቅላላ ጉባኤ ላይ እያንዳንዱ የተሰሩ ስራዎች ልማት የሚሆን ጥፋት፣ በጎም ይሁን በጎ ያልሆኑ ነገሮች፣ በፋይናንስ ኤሪያ ይሁን በምንም ጉዳይ ላይ እያንዳንዱ አባል ጥያቄውን የሚያነሳበት፣ ተጠያቂ ሊያደርግ የሚፈልገውም አካል ካለ ደግሞ ተጠያቂ የሚያደርግበት ሜካኒዝም አለ፣ የስነ ምግባሩንም ጨምሮ ማለት ነው። ሶ እነዛ አባላት ህዝብን የሚወክሉ ናቸው። ህዝብ ደግሞ የማየት አይኑ በጣም ብዙ ስለሆነ ሰፊ ስለሆነ እንደው ሌሎቹን እንኳን ማምለጥ ቢቻል ከህዝብ አይን ማምለጥ አይቻልም ለማለት ነው። መልካም። አቶ መስፍን አሁን ተነስቷል፣ በሚዲያም በሲቪክ ማህበራትም ጋር ከህገ መንግስቱ ጀምሮ አዋጆች አሉ። ሲቪክ ማህበራትን የተመለከተ ሲቪክ ማህበራት ሚዲያም እንደዚሁ፣ እነሱም አልፎ መደበኛው ህግ አለ።
በነዛ ሊገዙ ይችላሉ። መገዛትም ግዴታ ነው። በአገሪቱ ወጣቻቸው ህጎች መገዛት ግዴታ ነው። ከዛ በተጨማሪ ግን በዋናው ጥያቄ እና ያልተነሳ የመሰለኝ የሲቪክ ማህበራት ሚናም የሚዲያ ሚናም ከፍትህ ማሻሻያ እና ከፍርድ ቤቶች ማሻሻያ አንጻር ገለልተኛ እንዲሆኑና ልጓማቸው ምንድን ነው የሚለውን ነጥብ አንድና ለመጨመር ምንድን ነው ፍርድ ቤቶች ወይም ሌላ የፍትህ አካላት የሲቪክ ማህበራትንም ሆነ ሚዲያን እንደ ባለ ድርሻ አካል አድርጎ ማየት አለባቸው ተባብለን ተስማምተናል። እሱም ነው መሆን ያለበት። ነገር ግን ባለ ድርሻ አካላት ናቸው ማለት በሁሉም ነገር ተሳታፊ ናቸው ማለት አይደለም። የሲቪክ ማህበራት ድርጅቶች ናቸው። ድርጅቶች ውስጥ የሚሰሩ ተዋቂ ሊሆኑ የሚችሉ ተዋቂ የሚያልሆኑ ግለሰቦች አሉ። ሚዲያውም ውስጥ በተመሳሳይ እነዚህ ድርጅቶችና ግለሰቦች ባንድም በሌላም ከፍርድ ቤቱ አገልግሎት ይፈልጋሉ። ተከሳሹ ነው የሚቀርቡበት አጋጣሚ ይኖራል። ከሳሹ ነው የሚመኖርበት አጋጣሚ ይኖራል። ኢንተረስት ሊኖራቸው የሚችልበት አጋጣሚ ሰፊ ነው። ምክንያቱም ፍርድ ቤት የሀገሪቱ የመጨረሻው የፍርድ ሰጭ አካል ነው። ስለዚህ እነዚህ አክተሮች ፓርቲ የሚሆኑበትም አጋጣሚ ስላለ ፍርድ ቤቶች ለምሳሌ ሊያሳትፏቸው የሚችሉት በጎ አስተዋጽኦ በሚያበረክቱበትና የዳኝነት ነጻነትን በማይጋፉበት አኳኋን ነው። ገለልተኛነቱን ጥያቄ ውስጥ በማያስገቡበት አኳኋን ነው የሚፈቅዱላቸው የሚያስገቡላቸው እንዲሳተፉ የሚጋብዟቸው። በዛ ረገድ እየተሳተፉ ሲቆዩ የዳኝነት ነጻነትን በሚጋፋ አኳኋን መሄዱ ከሆነ ነው ይላቸዋል ፍርድ ቤቱ። የፍትህ ማሻሻያ ማሻሻል የሚሰሩ የፍትህ ተቋማትም ነው ማለት አለባቸው ይላሉ። አይሉም የሚለው እንደተጠበቀ ሆኖ ማለት ነው። ያም አንድ ገደባቸው ነው ማለት ነው። ለሲቪክ ማህበራትም ለሚዲያም በቃ ልክ እስከዚህ ነው የምታግዘው እስከዚህ ነው የመባል ሁኔታ ስለሚያጋጥም እሱም እንደ አንድ እንትን ሊያዝ ይገባል ብዬ ነው የማስበው። ይህንን የፓናል ውይይት ስላደረጋችሁልን ከልብ እናመሰግናለን። አሁን ደግሞ ጥያቄ ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዛ በፊት ግን ባሳለፍነው ቅዳሜ ቀርቦ በነበረው የፍትህ አምባ ፕሮግራማችን እናንተ ተመልካቾቻችን ምላሽ እንድትሰጡበትና ከምስጋና ጋር እንድትሸልሙበት ብለን ጥያቄ አቅርበንላችሁ ነበረ። እሱን አስታውሰናችሁ መልሱን እንነግራችኋለን። መሰረት አቶ ባዩሁን ለመክሰስ ወሰነች። የክስ አቤቱታዋንም ለፍርድ ቤት አቀረበች። ዳኛ ፊት ቀርባም አቤቱታዋን ለማሰማት ቀነ ቀጠሮ ተሰጣት። ነገር ግን የክስ አቤቱታዋን በምታሰማበት ቀን ልጇ ታመመችባትና ሳትቀርብ ቀረች። መዝገቡንም ፍርድ ቤቱ ዘጋባት። መሰረት ባጋጠማት ነገር አዝናለች። ተመልካቾች ምን ትመክሯታላችሁ? ኤ መሰረት ከአሁን በኋላ እድሏን አጣለች። ቢ መሰረት አሁንም ክሷን መቀጠል ትችላለች። በፍትሐ ብሔር ስነ ስርዓት ቁጥር 73 መሰረት ባለመቅረቡ መዝገቡ የተዘጋበት ከሳሽ ወይም ባለ አቤቱታ በተመሳሳይ ሕግ ቁጥር 74 ንዑስ አንቀጽ 2 መሰረት በበቂ ምክንያት ከችሎት ስለመቅረቱ አስረድቶ ፍርድ ቤቱ ካመነበት መዝገቡ ይንቀሳቀሳል። ስለዚህ መሰረት አሁንም ክሷን መቀጠል ትችላለች። በዚህም መሰረት ትክክለኛው መልስ ቢ ይሆናል ማለት ነው። በርካታ ተመልካቾቻችን ለዚህ ጥያቄ ትክክለኛ ምላሽ ነው ያላችሁትን በ7575 አጭር የጽሁፍ መቀበያ መስመራችን ላይ አድርሳችሁናል። በትክክል ከመለሳችሁት መካከል እድለኛ ያልሆናችሁ 3 ተመልካቾቻችን ለእያንዳንዳችሁ የ100 ብር የአየር ሰዓት ሸልመናል። ሁላችሁንም ለተሳትፏችሁ ከልብ እናመሰግናለን። አሁን ደግሞ ወደ ዛሬው አዲስ ጥያቄ እንለፍ። ጸጋ ከአቶ ንብረት ጋር የኪራይ ውል ትዋዋልና መኖሪያ ቤቱን አስረክባው ተደላድሎ መኖር ይጀምራል። ተከራዩ አቶ ንብረት ግን ከጸጋው ቅና ውጪ የተከራየውን ቤት አሳደሰው። ለእድሳቱም ሂሳብ እንድትከፍለው ጠየቃት። ኤ ጸጋ የቤቱን የእድሳት ወጪ የመሸፈን ግዴታ የለባትም። ቢ የቤቱ ባለቤት ስለሆነች የእድሳቱን ወጪ መሸፈን አለባት። መልሳችሁን በ7575 አጭር የጽሁፍ መቀበያ መስመራችን ላኩልን። ትክክለኛ ምላሽ ካገኛችሁት መካከል እድለኛ ለምትሆኑ 3 ተመልካቾቻችን ለእያንዳንዳችሁ የ100 ብር የአየር ሰዓት እንሸልማለን። ሁላችሁንም ከወዲሁ እናመሰግናለን።
ቅዳሜ ምሽት 2:15 በሚቀርበው ቀጣዩ የፍትህ አምባ ፕሮግራማችን የዚህን ጥያቄ ምላሽና አሸናፊዎች ከሌሎች አዳዲስ መሰናዶዎች ጋር ይዘንላችሁ እንቀርባለን። የዛሬው የፍትህ አምባ ፕሮግራማችን በዚያ በቃ። የሚኖራችሁን ሀሳብ አስተያየት በ7575 አጭር የጽሁፍ መቀበያ መስመራችን ወይም በማህበራዊ ሚዲያ መገኛዎቻችን ላይ ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰናይ ጊዜ ተመኘው። አሻም ለኢትዮጵያችን። ይህንን ፕሮግራም USAID ፍትህ ጀስቲስ አክቲቪቲ ፕሮጀክት በገንዘብ ደግፎታል። አሻም ቲቪ አዘጋጅታ ታቀርብላችኋለች። በዚህ ፕሮግራም የሚነሱ ሐሳቦች በሙሉ የአሻም ቲቪ እንጂ የUSAID ፍትህ ጀስቲስ አክቲቪቲ ፕሮጀክት ሐሳብና አቋሞች ተደርገው አይቆጠሩም።